የሚከተለው ትምህርት በመጽሐፉ ሰዎች ተዘጋጅቶ የቀረበ ነው። ዛሬ የምንጀምረው ክፍል ስለ የጢሞቴዎስ መጽሐፍ ይሆናል። መጽሐፍ ቅዱሳችን ውስጥ በተለይ ሁለት መጽሐፎች መጽሐፈ መጋቤ ወይም በእንግሊዝኛው ፓስቶራል ሌተርስ ተብሎ የሚታወቀውና ከሱ አንደኛው ነው የጢሞቴዎስ መጽሐፍ። ለምንድን ነው የጢሞቴዎስን መጽሐፍ የመረጥከው ብላችሁ ብትጠይቁኝ አንደኛውና ዋናው ጉዳይ በኔ በግል ህይወቴ ላይ በጣም ተጽዕኖ ያሳደረ መጽሐፍ ስለሆነ ነው። ለረጅም ጊዜ ሳጠናው የቆየሁትና በተለይ ደግሞ ወደ አገልግሎት የገባሁ ጊዜ በጣም ደጋግሜ ሳነበው ነበር። እግዚአብሔር እንደረዳኝ መመሪያ እንዲሆን የምፈልገው መጽሐፍ ነበር። በሁለተኛ ደረጃ ግን አሁን ላለችው ቤተክርስቲያን አሁን ላለው ህዝብ መልእክት አለው። ስፔሲፊክ የሆነ ከዚህ ከዘመናችን ጋርና ክርስትናን ይዞ ከመሄድ ጋር ነሰርሊ ከአገልግሎት ጋር ብቻ ሳይሆን ክርስትናን ይዞ ከመሄድ ጋር ጉዳይ አለው ብዬ ስለማስብ ነው የጢሞቴዎስን መጽሐፍ ላካፍላችሁ በልቤ ያለው። ከአንደኛ ጢሞቴዎስ ምዕራፍ 1 እናንብብና ከዚያ ከምዕራፍ 1 ላይ 5 ቁጥሮችን እናነባለን። ከዚያ ወደ ሐሳቤ ይገባለሁ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 5። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጄ ለሆነ ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስም ከጌታችን ጸጋና ምሕረት ሰላምም ይሁን። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርት እንዳያስተምሩና ወደ ተረት መጨረሻም ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነትን ከሌለበት እምነት የሚወጣ ፍቅር ነው። አሜን። ብዙ ጊዜ የምንቸገርበት ነገር በህይወት ውስጥ የሚዛንን ጠብቆ የመሄድ ጉዳይ ይመስለኛል። ህይወት ዞሮ ዋራ ናት እና ሁሌም አንድ ነገር ላይ ተደላደን አንቀመጥም። አንዳንዶች ለውጦች መልካም በሆነ መልኩ ይከሰታሉ። አንዳንዶች ደግሞ ያን ያህል መልካም ባይሆኑም ግን ለውጦች ስለተከሰቱ ህይወት አይቆምም። ስለዚህ ህይወት ይቀጥላልና ትናንት እንደነበር ነው አንሆንም። ነገም እንዳለ ነው እንደሱ ይሆን መቀጠላችን እርግጠኛ አንሆንም። በዚህ መሃል ደግሞ የጌታ ጉዳይ አለ ለኛ ለክርስቲያኖችና ጌታ ደግሞ የማይቀያየር ነው። ነገሮች እዚህ ጋር ይቀያየራሉ፣ የኛ ህይወት ይቀያየራል፣ እግዚአብሔር ደግሞ አይቀያየርም። እና እነዚህን ሁለቱን ጉዳዮች ጠብቆና አያይዞ መሄድ በጣም ጥንቃቄና ብልህነት ይጠይቃል ብዬ አስባለሁ። እና ጳውሎስ አንድ ጥሩ ምሳሌያችን ይመስለኛል። ምክንያቱም በሚጽፋቸው ቦታዎች ሁሉ ከፍም ቢል ዝቅም ቢል ብቸገርም ባልቸገርም አለሁ ነው የሚለው። ሁልጊዜ እንደሱ አይነት መልእክቶች አሉት እና ለጢሞቴዎስም የሚልክለት መልእክት በተለይ በዚህ በመጀመሪያው የጢሞቴዎስ መልእክት ላይ እሱን ነው እንዴት አድርጎ ህይወቱን መጠበቅ እንዳለበት ጢሞቴዎስ የራሱን ህይወት እንዴት ባለ ሁኔታ ሌሎችን ስለመምራት አይደለም ዘሎ የሚናገረው ራሱ እንዴት መኖር እንዳለበት ይነግራዋልና ዛሬ ምሽት ሞር እንደ መግቢያ ሊሆነን የሚችል ነገር እናያለን። ከዛ በሚቀጥሉ ሳምንታት ደግሞ እንቀጥላለን። ጸልየን እንጀምር። ጊዜው ለእግዚአብሔር አሳልፈን እንስጥ። ቅዱስ አባታችን እግዚአብሔር ሆይ ክብር ላንተ ይሁን። ብዙ ምስጋና፣ ብዙ አምልኮ፣ ብዙ ውዳሴ በዙፋን ስር ይቅረብ። በዚህ ምሽት እናመሰግናለን። ካንተ ብዙ የተቀበልን እንደመሆናችን መጠን ጌታ ሆይ ብዙ ምሕረት እንደተደረገልን መጠን እግዚአብሔር ሆይ በብዙ እንደተንከባከብከን በብዙ እንዳሻገርከን እግዚአብሔር ሆይ እንደተጠነቀቅክልን መጠን እናመሰግናለን። ክብር ለአንተ ይሁን። ጌታ ሆይ ደግሞ እንለምንሃለን። የቃልህ ደራሲ የሆንክ ጌታ መንፈስ ቅዱስ በዚህ አለ። ከሰው በላይ ከኛ እውቀት በላይ ከኛ ዝግጅት በላይ ሐሳብህን በዘመናት ውስጥ ሳትስት የምታደርስ ጌታ
ዛሬ ምሽት ልመናችን ይሄ ነው ሐሳብህ በማዕከላችን ይገለጥ እግዚአብሔር ሆይ እንደ ሰው ንግግር እንደ ሰው ጥበብ ሳይሆን እንዳንተ ሐሳብ እያንዳንዳችን እንድታገኘን እንጸልያለን ቅዱስ አባት እግዚአብሔር ሆይ ምህረት አብዛልን እኔም ለምናገረው ጸጋህን ስጠኝ በጌታ በኢየሱስ ክርስቶስ አሜን እንደምታውቁት ጳውሎስና ጢሞቴዎስ በጣም ጠንካራ የሆነ ህብረት የነበራቸው ሰዎች ናቸውና ቀድም ያነበብነው ገና የመጀመሪያው ምዕራፍ ራሱ ሲናገር ጳውሎስ በጣም ብሪፍ የሆነ ኢንትሮዳክሽን ስለራሱ ሰጠና በእውነት በእምነት ግን እውነተኛ ልጄ ለሆነ ለጢሞቴዎስ ላንተ ነው ምልክል መቼ ነው የተገናኙት እነዚህ ሰዎች በሐዋርያት ሥራ ምዕራፍ 16 ላይ ነው ሄደን እናነ በሐዋርያት ሥራ ምዕራፍ 16 ላይ ልስጥራን በመተባል ቦታ ላይ እዛ ስፍራ መጽሐፍ ቅዱስ እንደዚህ ይለናል ቁጥር 12 ላይ ላምብበው ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ ለርሱም በልስጥራና በኢቆንዮን ያሉ ወንድሞች መሰከሩለት ጢሞቴዎስ በዚያ ቦታ ላይ ገና በልጅነቱ የተመሰከረለት ወንድም ነው ብዙ የመጽሐፍ ቅዱስ ተንታኞች በነገራችን ላይ በጣም ወጣት አድርገው ያስቀምጡታል የተለያዩ ሰዎች እድሜውን አንዳንዶቹ 18 ነው አንድ 17 የሚልም አንብቤያለሁ እና ከፍተኛ ያለበቁት 22 ዓመት የሚል ነው ምናልባት እንግዲህ ብናሸጋሽገውና ፌር ለመሆን አብሬጅ ብናወጣ 20 ዓመት አካባቢ ብንለው ጢሞቴዎስ በጣም ወጣት የሆነ አገልጋይ ነው ግን በዛ በወጣትነቱ ምስክርነት ደግሞ የተሰጠው ነው በጣም ጌታን የሚወድ ነው ተብሎ እና ያን ጊዜ ጳውሎስ ልቦ አረፈበት ከዛን ጊዜ ጀምሮ ተሳስረው እንደሄዱ እናያለን ጳውሎስ በተለይ ይሄ የሶስተኛ ሚሽነሪ ጆርኒ የሚባለውን ሲያደርግ ጢሞቴዎስ አብሮት ያለ ይመስላል አንድ ላይ ማገልገል ብቻ አይደለም ጳውሎስ ማኑ ጢሞቴዎስ የጳውሎስን ልብ ያሳረፈ ሰው ነው ምንድነው ምላችሁ ከአገልግሎት በላይ የህይወት ቁርኝት ነበራቸው በነገራችን ላይ ክርስትና አገልግሎት አይደለም ክርስትና ህይወት ነው እግዚአብሔር የሚፈልገው ፕሮፌሽናል ክርስቲያኖች እንድንሆን አይደለም እግዚአብሔር የሚፈልገው ነዋሪዎች እንድንሆን ነው አገልግሎት ቢኖርም ባይኖርም የህይወት ትስስር ያለበት ጉዳይ ነው ለዚህ ነው ጳውሎስ በተደጋጋሚ ሲጽፍ አይታችሁ እንደሆነ እኛ ህይወታችንን እንኳን ልናካፍላችሁ ወደን ነበር ስለ ኢየሱስ ክርስቶስ ሲናገር ሌላ ቦታ ላይ በስጋ ወራት ያልፈጸመው እንኳን ካለ ጌታዬ ነው ማንንም ካሁን ወዲያ በስጋ እንዳየው እንዳይናገር ያለው ሰውዬ በስጋ ወራት ያልፈጸመው ጉዳይ ካለ እኔ ፈጽምለታለሁ ምክንያቱም ከሱ ጋር የግል ጉዳይ ነው ያለኝ ና እርስ በርስም ይሄንን ነው መሆን ያለበት ክርስትና እሱ ነው ብዙ ጊዜ እንናገራለን እንጠይቃለን ለምንድነው ክርስትና ፓወርፉል መሆን ያቃተው ክርስትና ፓወርፉል የሚሆነው እኛ ፓወርፉል ስንሆን ነው እኛ ፓወርፉል የምንሆነው ደግሞ በአንድ ላይ ስንመጣ ነው የሐዋርያትን መጽሐፍ ስናነብ የጥንት ቤተክርስቲያን በጣም ኃይለኛ የሆነችበት ምክንያት የሚያምኑትም በአንድ ላይ ነበሩ አንድም ልብ ነበራቸው እንጂ ቸርች ተገናኝተው ብቻ የሚሄድ ጉዳይ አልነበረም እነዚህ ሰዎች ህይወት ነበር ሼር የሚደራረጉት ጳውሎስ ለጢሞቴዎስ ያለው ጉዳይ ምንድነው ሲባል ጢሞቴዎስ አሳርፎታል አንድ ቦታ ላይ እንደሱ ያለ የለኝም አለ እና በጣም የግል ነው ወቀታቸው ለዚህ ነው በኋላ ላይ መጣ ነው አንድ ቦታ ላይ ስትሄዱ መንፈሳዊ የማይመስሉ ነገሮች ሁሉ ጽፎለታል ብዙ ቦታ አብረው ሄደዋል ይዞር ነበር ደቀ መዝሙር ያረጋው ነበር አሁን ካለው የደቀ መዝሙርነት ሂደት የተለየ የሚያደርገው ምንድነው አሁን ዋንኛው የአገልግሎት ማዘጋጃ ወይም የደቀ መዝሙር ማድረጊያ ዘዴያችን የቴዎሎጂካል ኮሌጆች ናቸው የመጽሐፍ ቅዱስ ኮሌጆች እነሱ በጣም ጥሩ ናቸው በጣም አስፈላጊ ናቸው ግን ዋንኛው ጉዳይ እሱ ሳይሆን ህይወት ነው ጳውሎስ ለጢሞቴዎስ ሼር ያደረገው ዶክትሪናል የሆኑ ጉዳዮች ብቻ አይደለም በነገራችን ላይ እመኑኝ የዶክትሪን ጉዳይ ይደረስበታል በጣም ይደረስበታል ህይወት ግን ልናካፍለው የሚገባ ድካማችንንም ብርታታችንንም ኤክስፖዝ ልናደርግ ይገባል
አንዳንዴ እንፈራለን ድካማችን እንዳይጋለጥና ከዚህ የተነሳ ብርታታችን ብቻ እንዲታይ እንዳልኳችሁ ዋና ደቀ መዝሙር ማረጊያ ዘዲያችን ይሄ ፎርማል የሆነው የትምርት ቤት የሁለት አመት የሶስት አመት እነሱ በጣም አስፈልጋዮች ናቸው ዋንኞች ግን አይደሉም ደግሞ እመኑኝ እኔ ዋንኛ አይደለም ካልኩኝ ቢያንስ ልትጠራጠሩት ይገባል ምክንያቱም አንደኛ በጠላትነት ልናገር አልችልም ሙያዬ ነው ሁለተኛ እኔም ተምር ያለው ራሴን ልወጋ አልችልም ግን አንደኛ ግን አይደለም አንደኛ አይደለም ለዚህ ነው ጳውሎስ ጢሞቴዎስን ይዞት ይዞር ነበር በሚሄድበት ቦታ ሁሉ አገልጋዮች የሆኑ ሰዎች አንዱ ልናደርግ የሚገባው ነገር ሰዎች ከይሄ ከብዙ ወቅዱስነታችን ባሻገር ማንነታችንን ይዩት ምክንያቱም አንደኛ እኛ አይደለንም አንደኛ ጌታ ነው እኛ ለጌታ ምን ኖርበት ለጌታ ምናሳየውን ድካ ለጌታ ያለንን ፍቅር ደግሞ አንዳንዴ የህይወታችንንም ድካም ይዩና የኛን ድካም ትተው ብርቱ የሆነውን ክርስቶስን ከኛ ባሻገር ይዩት ክርስቶስ እንደሱ ነው የሚታየው ያለ በለዚያ እኔ ደካማ ባሪያ ነኝ እኔ ናቲውም ነው አይሰራ ጳውሎስ ጢሞቴዎስን ይዞት ሄዶ የሚመጡ ሳምንታት ላይ የምናያቸው ጉዳዮች ስታዩ በጣም የሚነግረው ነገር አለ እኔ ላይ ታምልኝዋል እንዴት እንደነበርኩ አንተ ታውቃለህ ደግሞ ትምህርቴን አይተሃል ግን ትምህርቴን ብቻ ነው አካሄድንም አይተሃል ኑሮዬንም አይተሃል ክርስትና ኑሮ ነው ና ጢሞቴዎስ ከጳውሎስ ጋር ከዞረ በኋላ መጨረሻ ላይ በኤፌሶን ቤተክርስቲያን አንዳንድ ችግሮች ተፈጥረው ነበር በተለይም ከአስተምህሮ ጋር በተገናኘ እና ጳውሎስ ጢሞቴዎስን በዛ በኤፌሶን አገልጋይ እንዲሆን ተው አሁንም የሚናገረው በኤፌሶን ተቀመጥ ዘንድ ለመንኩ ይለዋል የኤፌሶን ቤተክርስቲያን በጣም በጊዜው በጣም ዘመናዊ የሆነች ቤተክርስቲያን ነች ምክንያቱም ከተማዋ ራሷ በጣም ዘመናዊ ነች ምናልባት አሁን በአለማችን ላይ አሉ የተባሉ በጣም ትልልቅ ከተሞች እንደነ ኒውዮርክ እንደነ ፓሪስ አይነት በጣም ትልቅ ከተማ ነች የዛሬ 2000 አመት 200 ሺህ ነዋሪ ነበረባት እና ካርታ ላይ ሄዳችሁ ስታዩ በጣም ረጅም የሆነች የወደብ ከተማ ነች በዛን ወቅት እንኳን ወደ 25000 ሰው ማስቀመጥ የሚችል ስቴዲየም ነበራት ጂምናዚየም ነበራት ደብረዘይት ስካውን የላት ለበጣም በጣም እንትን ነች የተለያዩ ዓለም ሰዎች የሚተላለፉባት የንግድ ከተማ ነች መናኸሪያ ነች ምክንያቱም ያኔ ዋንኛው የመጓጓዣ አክቹአሊ ብቻ መጓጓዣ መርከብ ነበርና ኤፌሶን ደግሞ በአለም ላይ ከነበሩ ትልልቅ ወደቦች አንደኛው ነው ስለዚህ የማይገባ የማይወጣ የለም እሱ ብቻ ግን አይደለም ሰዎች ለማየትና ለመታየት የሚሄዱበትን ቦታ ነው ነጋዴዎች ትልልቅ ነጋዴዎች የሚገናኙበትም ቦታ ነው እና አይሁድም እዛ ይሄዳሉ አንዳንዶቹ ለስራ አንዳንዶቹ ለኑሮ አንዳንዶቹ ተሰደው ደግሞ አይሁድ ያልሆኑም ሰዎች አሉ ግን ኤፌሶን ሌላም ተታወቀበትና እስከዛሬ ድረስ በፍርስራሹ የሚጎበኝ አርጤምስ የተባለች በጣም ዝነኛ ጣዖት ነበረችና ወደ ኤፌሶን መግባታቸውን የምታቆት በትልቁ እንደዚህ የሚል ስታነቡ ነው የኤፌሶኗ አርጤምስ ታላቅ ናት የሚል መፈክራት እና ይሄ በጣም ያንግ የሆነ አገልጋይ በጣም ወጣት የሆነ አገልጋይ እንዲህ አይነት ትልቅ ርኩሰትና ትልቅ አይነት ህዝብ የሚመላለስበት ከተማ ላይ አገልጋይ ሆኖ ተቀመጠ ለኤፌሶን ቤተክርስቲያን ጳውሎስ ለኤፌሶን ሰዎች የጻፈውን መልእክት ስታነቡ የምታዩት ነገር በቤተክርስቲያኒቱ ውስጥ ሁለት አይነት ሰዎች አሉ አይሁድም አሉ ደግሞ አህዛብም አሉ ከአስተምህሮ ችግሮቻቸው ባሻገር ደግሞ በሁለቱ ወገኖች መካከል ችግር እንዳለ የኤፌሶን መጽሐፍ ለኤፌሶን የተላከው መልእክት ስናነብ እናገኛለን ምዕራፍ 2 ጳውሎስ ለያይቶ ነው የሚናገረው እኛ ቀድሞ በስጋ እናንተ ቀድማችሁ በስጋ የተገረዙ በተባሉት ያልተገረዙ የተባላችሁ እንትን የተባለ እኔ አንድ ተናግሬ ያለሁኝ እሱን ሳነብ ሁሌ የሚሰማኝ ሰው ቁጭ ብሎ ምክንያቱም ደብዳቤ የሚነበበው እንግዲህ በጉባኤ ነው ስለዚህ አይሁድ በአንድ ወገን አይሁድ ያልሆኑ በሌላ ወገን ሆነው ይያሉ ይነበባል ወንድማችን ጳውሎስ የላከው ደብዳቤ እንደሚለው በስጋ የተገረዙ በተባሉ ያልተገረዙ የተባላችሁ ይሄን አስቡ ቀድሞ አዛብ ነበራችሁ አሁን እና ቁጭ ብለው አይሁድ ንገርልን እኩል
ጌታ ጌታ የሚባል እኩል መሰለን ምናም ሲሉ ዝክ ይልና እናንተም በስጋ አይሁድ የተባላችሁ ሲባል ነዛ አዎ ንገርልን እየተባባሉ የሚቀመጡባት አይደል ቤተክርስቲያን ነች በዛች ቤተክርስቲያን ይሄ ወጣት አገልጋይ ተሾመ ደግሞ አዳዲስ አስተምህሮችም በፍጥነት ይመጣሉ ምክንያቱም በወቅቱ ዘመናዊ ከተማ ነች እና የማይመጡ አይነት ዘመናዊ ሰዎች የሉ የሐዋርያት ሥራ ላይ ሄዳችሁ ብታነቡ ሐዋርያት ሥራ ምዕራፍ 19 ላይ ስለ ኤፌሶን ታነባላችሁ እና እዛች ቤተክርስቲያን ላይ የስህተት የተለያየ አይነት የስህተት አስተማሪዎች በቅለውባታል የሌላ አይነት አስተማሪ እና ሁሌ የሚገርመኝ ነገር እግዚአብሔር ካልጠፋ ሰው ይሄን በጣም ወጣት ሰው ለምን እዛ አስቀመጠው ጳውሎስ ከዛ ቀደም ለሶስት አመት ያህል ተቀምጦ አገልግሏል እንግዲህ ጳውሎስን የሚያህል ጃይንት ካገለገለ በኋላ ስህተቱ አልወጣ እና እግዚአብሔር ለምን ይሄን ትንሽ ልጅ አስቀመጠ እዛ እና ይሄንን በጣም ትንሽ የሆነ ወጣት የሆነ ልጅ ያቺን ቤተክርስቲያን አገልግል ያቺን ቤተክርስቲያን አስተምር ብሎ ሲያስቀምጠው ለምን እግዚአብሔር ሌላ ሰው አላስቀመጠም በየሳስብ እግዚአብሔር ሰዎችን ለምልክት ያስቀምጣል እንጂ ብቻውንም ይሰራል ስለዚህ የጢሞቴዎስ ትንሽነት ለእግዚአብሔር ምንም አልነበረ ጳውሎስ አንዱ ጢሞቴዎስን ከሚያበረታው ነገር አንዱ ትንሽ ላይ ብለን እንዳታስብ ይያለ ነበር ታስተውሳላችሁ ማለት ታናሽነትን እንዳይነቀው ይለዋል ግን በህልሜው በጣም ወጣት ቢሆንም በውስጡ ያለው ግን በዘመናት ውስጥ የሸመገለ አምላክ ነበር እና ስለዚህ እግዚአብሔር ራሱን ተማምኖ ያንን ሰው እዛ አስቀመጠ በርግጥ ጢሞቴዎስ በተወሰነ ደረጃ በእግዚአብሔር ቤት ያደገ ነው ጳውሎስ ሲናገር ስለ አያቱ ደግሞ ስለ እናቱ እና እሱ ደግሞ ከነዚህ ሰዎች ስር ከማደግ ባሻገር እንዴት መጽሐፍን እያነበበ እንዳደገ ሁሉ ይነግረዋል እና ልጅም ቢሆን የመጽሐፍ ቅዱስ ጉዳይ ለሱ አዲስ አይደለም የጌታ ጉዳይ አዲስ አይደለም አባቱ በርግጥ ግሪካዊ ነው ለዚህ ነው ጳውሎስ አንድ ቦታ ላይ ሲደርስ ወስዶ ገረዘ ይላል የሐዋርያት ሥራ መጽሐፍ ላይ ስናነብ እና ግን በዚህ ሁሉ ውስጥ እግዚአብሔር አመነው ይሄን ልጅ ይገርማል እግዚአብሔር ፍት እግዚአብሔር ሊጠቀምበት የማይችል በጣም ታናሽ የለም ደግሞ ለእግዚአብሔር ኦቨር ኳሊፋይድ የሚሆን በጣም ትልቅም የለም እንደ ጳውሎስ ያለ በጣም ምሁር የነበረ ሰው ንግግሮቹን ለመፍታት አንዳንዴ እስከዛሬ ማስቸጋሪ የሆነ አይነት ውስብስብ የሆነ ሰው አለ ደግሞ እንደ ጢሞቴዎስ አይነት ዘሎ ያልጠገበም አለ በነገራችን ላይ ከታንተ ተነው እንዴት የጌታን ሰው እንደዚህ ትላለህ ብትሉኝ ከመጻፉ ላይ አስቼ ነው ሰውነትን ለዝጋይ ነገር ማስለመድ በትግት ይጠቅማል የሚለው እኮ ጂምናስቲክ መስራት ማለት ነው አዲሱ መደበኛ ትርጉም ላይ እንደሱ ነው የሚለው የአካል ማጎልመሻ ብሎ በጨዋቃል የስፖርት ፔሪድ አስመስሎ አስቀምጦታል እና ጳውሎስ ጢሞቴዎስ እንደሱ አይነት ገና ለኤፌሶን እንደሚሆን አይነት ያለ ልጅ ይመስለኛል በጣም ወጣት እና you know መዘነጥ የሚወድ እንደ ጊዜው መሆን የሚወድ በነገራችን ላይ እግዚአብሔር የውጫዊ ጉዳይ ዋነኛ ጉዳዩ አይመስለኝም የውጫዊ ጉዳይ ለሰዎች ስንል ነው ምን ተነከከው ና ጳውሎስ ጢሞቴዎስን በጣም እንደሚያቀው መታቆት እሱን ነው በቃ ስፖርት እንደሚሰራ ያቃል ለምሳሌ ሆድ ቁርጠት እንዳለበት ያቃል እና እነዚህ ነገሮች መንፈሳዊነት ጋር አይያዙም የዘመን ጉዳይ ናቸው ግን ቀድም እንዳልኳችሁ ደግሜ ልላችሁ የምፈልገው ነገር ክርስትና ህይወት ነው ሼር ምን እንደራረገው ልንተዋወቅ የሚገባው በዚህ መልኩ ነው ሰብከን ተሰባብከን አምልከን አስመልከን መበታተን አይደለም አንድም ጉልበት ያጣንበት ምክንያት እሱ ነው የበፊቶቹ ሰዎች ከኛ የተሻለ ወይም የተለየ መንፈስ ስላገኙ ሳይሆን ከኛ የተሻለ ኮሚትመንት ስለነበራቸው ከኛ የተሻለ መሰጠት ስለነበራቸው ነው እና እርስ በርስ የሚደባበቁት የሚሻወዱት ጉዳይ አልነበረም ና ገና እነዚህን ሰዎች ህብረት ስናገኝ ይሄን ሁሉ ምነግራችሁ ይሄንን ሐሳብ ካልያዘን የመልእክቱ ጥልቀት አይገባም ዛሬ ጊዜን እዚህ ላይ መፈጀው ከዚህ የተነሳ ነው
ደግሜ ላችኋለሁ ክርስትና በዋነኝነት ህይወት የመካፈል ጉዳይ አንተ ምነካ ድሮኮ እንትን ብዙ አለበሩ ምናምን አሁን እኮ 2016 ላይ ያለ ነውና ብዙ ቢዚ ነን ምናምን እንል ይሆናል በ2016ም ህይወት የመካፈል ጉዳይ ጌታ ካልመጣ በ2066ም ህይወት ነው የምንካፈል ከዚህ ውጪ ክርስትና የለም ከዚህ ውጪ አገልግሎትም የለም እግዚአብሔርን ኢምፕረስ የሚያደርግ አገልግሎት የለም እዚህ ጋር ቆመን እርስ በርስ ተአምር ልናወርድ እንችል ይሆናል እግዚአብሔር ግን ቆጭ ብሎ በጣም ይገርም አስተማሪ አቤት የግሪክ ዕውቀቱማ አይደለም ህይወቱን ሼር የሚያደርግ ሰው ሲያገኝ ግን እግዚአብሔር ከዙፋኑ ይነሳ አሜን ደጋግሜ ልነግራችሁ የምፈልገው ነገር ይሄንን ነው ና ጳውሎስ የጢሞቴዎስን ጉዳይ ከዚህ መልክ ነው የሚያ አንዳንዶቹ this days ወስደው ለራሳቸው እንትን ማረጋ ለሆድ ህመም ጥቂት ወይ እንጠጅ ጠጣ እንጂ ተብሏል ብለው እሚገርመው ህይወትን ሼር ለማድረግ 2016 ይሆንባቸዋል ወይ እንጠጅ ለመጠጣት ግን ገና ሁለት ይዛ አንድ ላይ ይመለሳሉ በጣም የተምታታባቸው ሰዎች ሆናቸው እና የወይ እንጠጅ በሚገርም ሁኔታ እኮ የመጠጣት ሪቫይቫል ተነስተዋል ጳውሎስ ያንን ያለበት ብቻኛ ምክንያት አንድና አንድ ነው ልጁን በግል ያቀው ነበር እና ሆድ ህመም በጣም እንደሚያስቸግር አጋልና ስለዚህ ጢሞቴዎስ በክርስትና ምክንያት አሳቦ ሁሌ ውሃ ሲጠጣ አንተ ልጅ የወይን ጠጅ ጠጣ ምክንያቱም ትንሽ ሆድ ውስጥ ችግር አለ ዛሬ ግን ቢሆን ጳውሎስ ምን ሊል ይችላል ብዬ አስብ ነበርና እንደዚህ የሚል መስለኛል እንደምንም አፈላልገ ዶክተር ሰለሞንን አገኘው የሚል ይመስለኛል ምክንያቱ ሆድመም አንዳንዱ በወይን ጠጅ አይለቅም ለምን ጻፈለት ታዲያ እንደዚህ ከሆነ የሰዎች ህብረት ምንድነው ዋናው ጉዳይ ለምንድነው የጻፈው በአንደኛ ጢሞቴዎስ ምዕራፍ 1 ላይ በዚሁ ቁጥር 18 ላይ እንደገና ምዕራፍ 4 ቁጥር 14 ላይ ስናይ ጳውሎስ አንድ ነገር ያስተዋውሰዋል ለጢሞቴዎስ በጣም ዋነኛ ይመስለኛል ደጋግሞ ስላስተዋውሰው እሱ ምንድነው በእጅ መጫንና በትንቢት የተነገረ ነገር ነበር ይለዋል መጠራቱ ሲያስተዋውሰው ማለት ነው እና እሱን ያስተዋውሰዋል ለምን እንዳስተዋውሰው ኔክስት ዊክ መጣበታለሁ ግን አንድ እሱን ሊያስተዋውሰው ነው አንተ ተራሰው አይደለህም ነው ጉዳዩ የተጠራህ ነው ከሌሎች የተለየ ነህ እንደ ሌሎች ስፖርት ብትሰራ እንደ ሌሎች ወጣት ብትሆንም ሌሎች የሚያደርጉት ነገር ሁሉ ብታረግም ግን ደግሞ ከሌሎች የተለየ ጥሪ ደግሞ አለ ልክ እንደኛ ማለት ነው እንደ ሌሎች ሰዎች ብንኖርም ብንንቀሳቀስም እንደ ሌሎች ሰዎች ስራ ብንሰራም ብንመጣም ብንበላ ብንጠጣ መኪና ብንሳፈር በባጃጅ ብንሄድ ሌሎች ሰዎች የሚያደርጉትን ሁሉ ብናደርግ ሌሎች ሰዎች አልደረሳቸው ጥሪ ግን ደርሶናል ይሄ አንዱ የማንነት መለያ ጉዳይ ነው እና ጳውሎስ እሱን ደጋግሞ ይነግረዋልና ያስተዋውሰዋል ሌላ የሚነግረው ነገር አለ ለጢሞቴዎስ ምክንያቱም በኋላ ላይ ተመልሶ ስለሚያገኘው ያም ደጋግሞ የሚያስተዋውሰው ነገር ጳውሎስ ምን አይነት ምሳሌ እንደነበር ይነግረዋል ለጢሞቴዎስ አንድ ቦታ ላይ ከኔ ሰማሁን ጤናማ ቃል ያስ ሌላ ቦታ ላይ ከማን እንደተማርከው ታውቃለህና ሌላ ቦታ ላይ አንተ ግን አካሄደን ትምርቴን ህይወቴን ኑሮዬን አይተሃል እና ደጋግሞ ይሄን ያስተውሰዋል እኔን አይተሃል ላይ ሼር አርገናል አሁን ምን እድር የድርሰት አይደለም አሁን ማስተውስ ባለፈው ጊዜ የኖርነው ህይወት በጽሁፍ ነው እና ክርስትና በነገራችን ላይ እንደሱ ነው ክርስትና ድርሰት አይደለም ስብከትም እንደሱ አይደለም አገልግሎትም እንደሱ አይደለም ሊሆንም አይገባው ከመድረክ ስንወርድ እንደፈለግን መሆን ምንችል መድረክ ላይ ስንሆን ግን መልአክ ሆነ ራሳችን መሸከም ማንችለውን ቀንበር ሌሎች ሰዎችን ማሸከም ምንችል እንደሱ አይነት ላይሰንስ የተሰጠው ሰው የለም በጭራሽ ድካሜንም ታቃለህ ብርታቴንም ታቃለህ ስለዚህ መድረክ ላይ ቆሜ ስናገር confident መሆኖ መድረክ ላይ ቆሜ ስናገር ስንጽፍልህ የልብ ልብ የሚሰማኝ ስለምታቀኝ ነው የማያቀ ሰው አይደለም የሚጽፍልህ ስለዚህ እሱንም ታውቃለህ
እነዚህ ነገሮች እንዳሉ ሆኖ ተጠርተሃል የኔን ምሳሌነት አይተሃል አሁን ግን ወደ አንድ ደረጃ ከፍ ይያልክ ነው ይለዋል አንተ ራስህ ምሳሌ የምትሆነበት ጊዜ ደርሷል ሁሌ ልጅ ሆኖ መቀጠል አይቻልም በእድሜ ልጅ